የኢትዮጵያ ልጆች መጡ እንደገና መጡ እንደገና መጡ እንደገና አም ጎበዝ ኦች ናችሁ የምር ደስ ትላላችሁ በጣም በጣም ማለት ነው ዘማቾች መጀመሪያ እናንተ ላይ የሚገርመኝ ነገር ልንገራችሁ በቃ ዳንሱ ላይ ያለው ቅንብር በጣም ነው የሚገርመው ትራንዚሽናችሁ እየተላለፋችሁ ምንም አይነት መጋጨት የለውም እንግዲህ ከመጀመሪያው ስራችሁ ጀምሮ እስካሁን ድረስ ያለው ነገር ብናገር ማለት ነው እዚህ ጋር መስመር ሰርታችሁ ወገባችሁ እንዲወረደ የሆነ ሰዓት ላይ ካነን ያደረጋችሁ ተዳችሁ በጣም የሚያምር ነገር ከዛ እሱን በጣም ወድጄው ሳልጨርስ ደግሞ እንደገና ተሰበሰባችሁና ወገባችሁ ሲዞር ሙዚቃው ጠፋ እንደገና መልሶ መጣ ነገር በጣም ደስ የሚል አይነት አቀራረብ ነው ያቀራረብ ያልተለመደ ግን አዲስ ስለዚህ እንደዚህ አይነት ፈጠራዎች በየጊዜው ይዛችሁ መምጣት መቻል አለባችሁ በጣም አሪፍ ነው ሌላ እናንተ ጋር አንድ ያየሁት ጉለት ይሄ እዚህ ጋር ፍለፊት የተቀመጠው የቡና ቁርስ ማቅረቢያ የሥራው አካል ነው እሱ ሲቀመጥ ታይሚንጋችሁ ልክ እንደሥራችሁ አንድ አይነት መሆን የለበትም ተንበርክካችሁ ስትነሱ ታይሚንጋችሁ አንድ አይነት መሆን የለበትም እነዚህን ጠቃቀን ነገሮች በጣም ሸፍኗቸው እነሱም ነጥብ ያጎላሉና ከዛው እጪ ግን በጣም ነው መታምሩት ካለባበሳችሁ ሥራችሁ እንዳለ ማለት ነው እኔ በጣም ተስማምቶኛል እስከዛሬም የሰራችሁት ሥራ በጣም ቆንጆ ነበር ባለፈውም ወላይታና ጋሞ ቀላቀላችሁ ነበር የሰራችሁት በጣም ጥሩ ነበር የሰራችሁት እኔም ትንሽ ከእናንተ ጋር አብሬ ሞካክሬ ነበር ያልኳችሁ ምንድን ነበር ኃይልና ፊታችሁ ይጎላል ነበር አልኳችሁ አይደል? እሱ ነገር በጣም ተሻሽሏል። ሐረረሮሞ በጣም ከባድ ስራ ነው። ቁጭ ብሎ ሲነሳ በጣም ነው የሚከብደው። እና ባላንስ መንገዳገድ አለ። እንደዚህ ቁጭ ብላችሁ ስትነሱ ቀጥ ማለት መቻል አለባችሁ። መንገዳገድን እሱን እንትን በሉ። ሁል ጊዜ ትሬኒንግ ስታደርጉ ቁጭ ብላችሁ መነሳት እየሄዳችሁ ቁጭ ብላችሁ መነሳት። ምክንያቱም ቀጥ ሲል ነው የሚያምረው። ትንሽ ከጌች ጋር መጣላበት ነገር መጀመሪያ ከባቢ ላይ ትርምስምስምስ ብሎብኝ ነበር የሆነ የተተርማመሰ ነገር ነበረው ከዛ በኋላ እየጸዳ መጣ በደንብ እንዳጠናችሁት ያስታውቃል ከጊዜው ደግዜ በጣም ለውጥ ያሳያችሁ ነው የመጣችሁት እናንተንም ከጃቬዛ ጋር በጣም እንመጣበቃችሁ ሴቶችን ታስጠራላችሁ ብዬ ማስበው እናንተን ነው በርቱ ጎበዞች ለእናንተም ለነሳ ምክንያቱም እኔ እንደዚህ አይነት ተወዛዋጅ ነው ወደው ምንመቸኝም ልክ እንደናንተ አይነት ሰው ነው በጣም ነው የምትችሉት ተጀምሮ እስኪያልቅ ድረስ ውድድር ላይ የተለያየ አጨፋፈር ስልት ይዛችሁ ስለምትመጡ ማለት ነው ይሄ ራሱ የውድድሩ አካል ስለሆነ ከዛው እጪ
እኔ አዲስ አበባ ውስጥ እንደናንተ የሚሰራ የለም በርግጠኝነት ሀረር ሮሞ ማለት ነው ስለዚህ በጣም ጎበዝ ልጆች ናችሁ ታዳጊዎች ስለሆናችሁ ተሳስባችሁ በፍቅር ባሪፍ ነገር ስሩት ምንም አይነት ቅራኔ እንኳን እርስ በራስ ቢኖራችሁ የግድ ውዝዋዜ ነው ውዝዋዜ ደግሞ የፍቅር ስራ ስለሆነ ተመሳስላችሁ መስራት አለባችሁ ለኔ ተመችቶኛል ብታልፉ ደስ ይለኛል አሪፍ በነገራችን ላይ ዘማች የሚያሰራችሁ የሚያሳያችሁ ሰው አለ ራሳችሁ ናችሁ በጣም ጎበዞች የውነት በጣም ጎበዞች በዚህ እድሜያችሁ ይሄንን ነገር መፍጠር ከቻላችሁ ስታድጉ ምትሰሩ እንደምትችሉ በጣም ነው አደንቃችሁ ጎበዞች